ለሰባት ሳምንታት እቅድ ሲያወጣና ሲነድፍ የቆየው ዶክተር ፒተር ግሬክሰን የናንሲን ፊት እንደ አዲስ ለመስራት መንገዱን ጀምሯል። ናንሲ ማካሊስተር በማይክል 25ኛ የልደት በዓል ቀን 3 ሰዓት የፈጀ ቀዶ ሕክምናዋን አከናወነች። ማይክል ሂሊያርድ በበኩሉ የልደቱን ቀን መደበዘዘ ስሜት ከጓደኛው ቤን ጋር አክብሯል። ከብዙ ሐሳብ በኋላ ማይክል ቤት ተከራይቶ ለብቻው ለመኖር ማሰቡን ለናቱ ገለጸላት። ቦስተን ውስጥ የናንሲን ቤት ተመሳሳይ አግኝቶ እዚያ ለመኖር። በሌላ በኩል ቤን ጓደኛው ማይክል ከገባበት ጥልቅ የሐዘን ስሜት እንዲወጣና ሌሎች ቆነጃጅትንም ማግኘት እንዲጀምር ይመክረው ይዟል። ይህን የሰማው ማይክል ቤንን ክፉኛ በመቆጣት አስደንግጦታል። ክፍል 9 አሁን ይቀጥላል። ቤናፍሪ ከቢሮ የወጣው በስራ ሰዓት ላይ አንድ ሰዓት ተኩል ጨምሮ ነበር። ከምሽቱ 12 ተኩል ላይ ከቢሮ ሲወጣ የማይክል ቢሮ መብራት እንደበራ ነበር። ገና እስከ ምሽቱ 5 ሰዓት ድረስ ያ መብራት እንደማይጠፋ ቢን ተገነዘበ። እውነት አለው። የት ይሄድ? ወደ ቤቱ እንሄድበት ምን ምክንያት አለ? ከሶስት ወር በፊት ማይክል የተከራየው አፓርታማ ባዶ ነው። ሁለት አጣፊ ወንበሮች፣ አንድ አልጋ፣ ሌላ ምንም ዕቃ የለበትም። ቤን ያ አፓርታማ በሆነ መንገድ የናንሲን የቦስተን አፓርታማ እንደሚመስል ተገንዝቧል። ማይክል ይህን ሳያይ አይቀርም። ምናልባትም የተከራየው ያን ስላየ ይሆናል። ግን ዋጋ የለውም። ቤቱ ቤት ሊመስለው አልቻለም። ኑሮው ኑሮ ሊሆንለት አልቻለም። ስለዚህም ስራው ላይ ተደፍቶ መዋል ማምሸት አመጣ። እንደ እብደት ስራ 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 አለ። ካልደከመው እንቅልፍ ሊወስደው ስለማይችል ይሆናል። ይህ ነገር ቤንን ደስ ሊያሰኘው አይችልም። ሆኖም እሱም ሆነ ሌላ ሰው ምንም ማድረግ አይችልም። ማንም ሰው ማይክልን ሊያድነው ከገባበት ማጥ ጎትቶ ሊያወጣው አይችልም። ያለ አንድ ሰው በስተቀር፣ ያለ ናንሲ በስተቀር። ናንሲ ደግሞ የለችም። ናንሲ ደግሞ ቀርታለች፣ ሞታለች። ቤን ስለ ናንሲ ሲያስብ መላ አካሉን ስቅቅ አለው፣ ሆዱን አመመው። ቢሆንም የእሱ የአካልም ሆነ የመንፈስ ቁስል እየሻረለት ነበር። ወጣት ነውና እየሻረለት ነበር። ምን ነው የማይክል ቁስል እንደሱ ቁስል ቢሽር? ነገር ግን የማይክል ስብራት ድርብ ነው፣ የነፍስና የሥጋ ስብራት። ወጣቷ መቤት እንዴት ነው? ቃላን የምጠብቅ ሰው ነኝ ወይስ አይደለሁም? ቤቱ እንዴት ነው? ውበትን ለማሳየት ታቅዶ የተሰራ አይመስልሽም? አለ ፒተር ግሬክሰን። ግሬክሰን ይህን የሚለው ለናንሲ በተከራየላት አፓርታማ መናፈሻ ሰገነት ላይ ተቀምጠው የአካባቢውን ትዕይንት በማየት ላይ እንዳሉ ነበር። ይህን ሲል መለስ ብላ አየችው። እሱም አያት። በመተያየት ሐሳባቸውን ተለዋወጡ። የናንሲ ፊት አሁንም በፋሻ እንደ ተጠቀለለ ሲሆን፣ ዐይኖቿ እፋሻው መሃል በደስታ ሲጨፋፍሩ ይታያሉ። የእጇ ላይ ፋሻ ተፈቷል። ምንም እንኳን የከዚህ በፊቱ እጆቿን ባይመስሉም
ውብ ነበሩ። አፓርትመንቱ መናፈሻ ሰገነቱ ላይ ሆኖ ማታ የፀሐይን መጥለቅ ጧት የፀሐይን መውጣት ለማየት እንዲያመች ሆኖ የተሰራ ሲሆን፣ ይህ ደግሞ ለናንሲ ወሰን የሌለው ደስታን ሰጥቷት ነበር። ፒተር እንደፎከረው ከሁሉም የተሻለውን አፓርታማ አገኘላት። ይህን ስታስብ ታውቃለህ ፒተር፣ አንዳንዴ አንደኛዬን ሙልቅቅ አልኩ እኮ እያልኩ አስባለሁ አለች። ሲያንስሽ ነው። ይልቅስ አንድ ነገር አስታወሽኝ፣ አንድ ዕቃ አምጥቼልሻለሁ አለ ፒተር። ገና ዕቃ እንዳመጣላት ሲናገር እንደ ሕፃን ልጅ መፈንጠዝ ጀመረች። ፒተር አየት አድርጓት ፊቱ በደስታ እንደበራ ወደ ቤት ገባ። ናንሲ ስለ ፒተር አሰበች። ደግ ሰው ነው፣ ትወደዋለች። ምንጊዜም ቢሆን የሚያስደስታትን ነገር ሲያድን የሚውል ይመስላታል። የማይሰጣት ስጦታ የለም፣ እንደ ልጅ ያጫውታታል። የመጽሔት ክምር፣ የመጽሐፍት ቁልል፣ አስቂኝ አሰራር ያለው ባርኔጣ፣ ወደር የሌለው የአንገት ልብስ ያበረክትላታል። እጆቿን ጠግኖ ፋሻውን ሲፈታ ለአዲሱ እጇ መመረቂያ የሚያማምሩ አምባሮች ሰጣት። አንድ ከበድ ያለና የተጠቀለለ አራት ማዕዘን ነገር ይዞ መጣ። ገና ስታየው መፈንደቋ ጨመረ። ምን ይሁን? ትልቅ ነገር መሆን አለበት። ጭኗ ላይ አስቀመጠላት። ልክ ነው የገመትኩት፣ ልክ ነው ስትል አሰበች። ምንድን ነው ፒተር? የሆነ እንደ ድንጋይ የሚከብድ ነገር አለች። እንደ ድንጋይ አልሽኝ? አልተሳሳትሽም። በየሱቁ ዞሬ በገበያ ላይ ያገኘሁትን የመጨረሻውን ትልቅ የከበረ ድንጋይ ነው ገዝቼ ያመጣሁልሽ አላት። ይህን ነበር የገመተችው። ፈታችው። ከገመተችው ካሰበችው ውጭ ነበር የዛሬው ስጦታ። ሆኖም ልክ ነው፣ ካሰበችውም የሚበልጥ ታላቅ ስጦታ ሆኖ አገኘችው። ፒተር፣ አምላኬ፣ ምን አይነት ስጦታ ነው ይሄ? በፍጹም ልቀበልህ አለ። ትችያለሽ እንጂ መቀበል አለብሽ። ሆኖም ይህንን ስጦታ በነጻ ልሰጥሽ አልፈልግም። ብዙ ስራ፣ ቆንጆ ስራ ሰርተሽ እንድታሳይኝ እፈልጋለሁ። ካሜራ ነበር ስጦታው። ይህ ደግሞ ቀላል ነገር አልነበረም። ፒተር ይህን ስጦታ ብዙ አስቦበት አውጥቶ አውርዶ ነበር የገዛው። ምክንያቱ ለፒተርም ለናንሲም ግልጽ ነው። እንግዲህ ናንሲ የስዕል ሥራዋን እንደገና ለመጀመር ሐሳቧ እምቢ እንዳላት ሁለቱም ያውቃሉ። ስዕል ሞክሪ ስትባል በመጀመሪያ በእጇ ስታመካኝ ቆየች። አሁን የእጇ ሕክምና ሲያልቅና ሲፈታ ምን ምክንያት ልትፈጥር ትችላለች? ለናንሲ ይህ ጭንቅ ነበር። ለፒተር ደግሞ መፍትሄ የሚፈልግለት ጉዳይ ነበር። መፍትሄ ይኸው ካሜራ። ስዕል ለመሳል ስላልፈልገች ነርሶች ያመጧቸው የድሮ ስዕሎቿ እንኳን ለጉዞ እንደ ተቀረቀቡ ናቸው። ልታያቸው አልፈለገችም። አሁን በቃ ፎቶግራፍ ታነሳለች። በነገራችን ላይ ካሜራው መመሪያ አለው። እኔን አንበው ብሞክር ምኑም አልገባህልኝ። ከዚህ ካሜራ አሰራር ይልቅ የሕክምና ሙያ ትምህርት ቅልል ሳይል አይቀርም። ለአንቺ ግን ይገባሻል ብዬ ነው አለና ሰጣት። ተቀበለችውና ገልበጥ ገልበጥ አደረገችው። ለአንድ ካሜራ ይህን ያህል መመሪያ! ካሜራው በጣም የተራቀቀ መሆን አለበት። ገልበጥ ገልበጥ
ትንሽ አነበበች ተመስጠች በኋላ ማስረዳት ቀጠለች ካሜራውን ይዛ አየህ እየው እዚህ ላይ ጠቅ ስታደርገው ይታያል እያለች ይህንስ ነካው ደግሞ ታዲያ ይህ ስጦታ በሕይወቴ ከተሰጡኝ ስጦታዎች ሁሉ የላቀና ያማረ ነው አለች ሆኖም ማይክል ባዛሩ ላይ አሸንፎ ከሰጠኝ አንገት ጌጥ ሌላ ብላ በልቧ ጨመረች ይህን ሐሳብ ግን ልትገፋበት አልደፈረችም ይህ ሐሳብ በፊቷ ላይ ሲዳምን ፒተር አይቷል ብዙ ጊዜ ይጠብቀዋል አንድ የተጎዳችበት ነገር ያለፈ ሕይወቷ ቁስል ቢሆንም በጊዜ ብዛት ልትረሳው ትችላለች ተስፋ ያደርጋል ፊልምስ ፊልም አላመጣህልኝም አምጥቻለሁ እንጂ አምጥቻለሁ አለና አነስ ያለች አራት ማዕዘን ጥቅልል እየወረወረላት ካሜራ አምጥቼ ፊልም ልረሳ ሲል ጠየቃት አንተ ምንም አትረሳም አለችና መጣደፍ ጀመረች ካሜራውን ፊልም ለመሙላት ወዲያው በተለያዩ አቅጣጫዎች በተለያየ መንገድ ጠቅ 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 ፎቶ ታነሳው ጀመር ይህን እያደረገች እያለ አነስ ያለ ቁጥር ያላቸው ወፎች ባጠገባቸው ሲበሩ ቶሎ ብላ አነሳቻቸው ምናልባት ደና ፎቶ ላይ ወጣ ይችላል ግን ለመነሻ ምንም አይልም አለች እሱ ግን በጽሞና ይመለከታት ነበር ለረጅም ጊዜ በዚህ ሁኔታ ሲያጤናት ከቆየ በኋላ ብድግ ብሎ አጠገቧ ቆመና እጁን ጣል አደረገው በትከሻዋ ላይ ከዚያም ናንሲ ዛሬ ላበረክትልሽ አቀድኩት ሌላም ስጦታ አለኝ ገባኝ አወቅኩት መርሴዲስ ነው አይደል የለም ናንሲ የለም አሁን እውነቴን ነው አለና በለስላሳ የጽሙና ፈገግታ ተመለከታት ከአንዲት ጓደኛ ጋር ላስተዋውቅሽ ፈልጋለሁ የሁለታችንም ጓደኛ እንድትሆን ለየት ያለች መቤት ነች አንዳንድ ቅስበት አለች የምናስበውን በቅጡ መረዳት የማንችልባት በዚያች አይነቱ ቅስበት ናንሲን የሆነ ቅናት መላ አካሏን ሲወራት ተሰማት ቢሆንም ከፒተር ሁኔታ ያ ስሜት ሊሰማት እንደማይገባ ተረዳች ፌት ባላለች ህክምና ያጠና ነው በአንድ ላይ ነው በአሁኑ ጊዜ ፌ አልሲን በምዕራብ ዩናይትድ ስቴትስ ከሚገኙት ሳይካትሪስቶች አንዷ ናት ምናልባትም በሀገሪቱ አሉ ከሚባሉት ትላልቅ የአይምሮ ሐኪሞች አንዷ ልትሆንም ትችላለች በጓደኝነት መልክ ከሆነ ደግሞ ጓደኛ ሳይሆን ሁሉን ነገር የማለት ያህል ናት እንደምትወጃት ተስፋ አለኝ እና አለች ናንሲ በመንፈሷ ውጥረትና የማወቅ ጉጉት ይታይባታል እናማ ብትተዋወቁ ብታነጋግሪያት ደህና ይመስለኛል ማለት ነገሩን ከዚህ በፊት በመጠኑ ይሁን እንጂ ተነጋግረንበታል ትንሽ የተዛባ ማለቴ መንፈሴ በቅጡ የተረጋጋ መስሎ አልታየህም ማለት ነው የመከፋት ድምፅ ነበር ይህን ስትጠይቀው ካሜራውን ወደ ጎን ቁጭ አደረገች አላልኩም ናንሲ አላልኩም በሁሉም በኩል ምንም እንከን የለብሽም ከቀን ወደ ቀን እየተረጋጋሽ ከቀን ወደ ቀን አዲስ እየሆንሽ እንደምትሄጂ አትጠራጠሪ ግን ደግሞ አስቢው ሌላው ቢቀር የሚያዋራሽ ከኔ ሌላ ሰው ያስፈልግሻል አይደለም እኔ ሊሊና ግሬችን ብቻ በቂ አይደለም ሌላ ሰው ያስፈልግሻል ወይስ አስፈልግሽም
አለ። መልሱም በልቧ ሰጠችው። አዎ አለች በልቧ፣ ያስፈልገኛል። ያም ሌላ ሰው ማይክል፣ እሱ ብቻ ነው። እንጃ እርግጠኛ አይደለም፣ አስቤውም አላውቅም አለችው። ካፌ ጋር ከተዋወቃችሁ በኋላ ለካ ታስፈልገኝ ኖሯል እንደምትይኝ እርግጠኛ ነኝ። በጣም ደግና ሰው ወዳድ ፍጡር ናት። በዚያም ላይ ስለ አንቺ ሁልጊዜ ትጠይቀኛለች። ታውቃለች ማለት ነው? ገና ነገሩ ሲወጠን ጀምሮ አለ። ይህን ያለውም ናንሲን ለማግባባት አልነበረም፣ እውነቱን ነበር። ዶክተር ዊክፊልድና ማሪዮን ሂሊያርድ ደውለው ያነጋገሩት ዕለት ፌ አልሲን አብራው ነበረች። ምክንያቱም ምንም እንኳን ናንሲ ይህንን ማወቅ ባይኖርባት ፒተር ግሬግሰንና ፌ አሊሰን በአካልም ግንኙነት አላቸው፣ እንደ ፍቅረኛሞችም ናቸው። ጉዳዩ ግን በጣም የጠነከረ አልነበረም። ቢሆንም አንዳንድ ጊዜ አድርጉታል። ከሱ ይልቅ ጓደኝነታቸው የጠነከረ ነው። ዛሬ ከቀትር በኋላ እመጣለሁ ብላኛለች። ቡና እየጠጣን እንጫወታለን። እንዴት ነው ቅር ይልሻል? አይ ቅር አይለኝ አለች። ምክንያቱም ቅር ይለኛል ብትልም ዋጋ አልነበረውም፣ ያለቀለት ጉዳይ ነው። ከዚያ በኋላ የወትሯ ናንሲን መሆን አልቻለችም። ሁሉ ነገሯ ቁጥብ ሆነ። የለም የሌላ ሰው በእሷና በፒተር መካከል መግባት ምንም ደስታ ሊሰጣት አልቻለም። ሦስተኛ ጓደኛ፣ ለዚያውም ሴት አልመስልሽም አላት። የውድድርና የእምነት ማጣት ስሜት ዋጣት። ይህም የሆነው ከፌ ጋር እስኪተዋወቁ ፌን እስክታያት ነበር። ፌ አሊሰን በተባለው ሰዓት መጣች። አየቻት። ረጅም ቀጭን ነጣ ያለ ወርቃማ ጸጉር ያላት አጥንተ ሰፊ ሴት ነበረች። ሆኖም ፊቷ ምንም አይነት ጭካኔ ወይም ክፋት አይታይበትም። ይህም ሁሉ ሆኖ የናንሲ ልብ አላመነም። ጨዋታ ሲጀመር ፌ በቀላሉ ቀጠለች። ዓይኖቿ ሕያው ሲሆኑ ፈጥኖ የመገንዘብ ችሎታም ይታይባታል። ቀልድ ሲመጣ ለመቀለድ፣ ሲጠይቋት ለመመለስ፣ የሳቅ ሰዓት ሲሆን ደግሞ ከት ብላ ለመሳቅ ተዘጋጅታ የምትጠብቅ ትመስላለች። ልብ ብሎ ያያት ሰው ለቁም ነገርና ጨዋታም ዝግጁ መሆኗን ሊገነዘብ ይችላል። በቂ ቃላት ከተለዋወጡ በኋላ ፒተር ሹልክ ብሎ ወጣ። ሁለቱ ይበልጥ እንዲጫወቱ ብቻቸውን እንዲሆኑ። ያኔ ናንሲ ደስ ተሰኘች፣ ከልብ ደስ ተሰኘች። ፌና ናንሲ ስለ ብዙ ነገር አወሩ፣ ሺህ ጉዳዮችን አነሱ። ይህ ሁሉ ሲሆን ግን በናንሲ ላይ ስለ ደረሰው አደጋ አላነሱም። ወዲያው ፌ ስላሳለፈቻቸው ነገሮች ቀስ እያለች ታጫውታት ጀመር። ቁርጥራጭ አጋጣሚዎችም ከሕይወቷ ውጥንቅጥ እየመዘዘች ነገረቻት። ናንሲም ሳታስበው ከሕይወቷ አካል ትንሽ ገለጥ እያደረገች በጨረፍታ አሳየቻት። እየቆየች ከዚያ በፊት በተለይም ከማይክል ጋር ከመገናኘቷ በፊት ለማንም ሰው ነግራ የማታውቃቸውን ነገሮች ሁሉ ነገረቻት። ስለ ጓለማውታን ማሳደጊያው አወጋቻት። ይህም ለፒተር በነገረችው መንገድ ሳይሆን ማለት በቀልድ ሳይሆን የምር ይሰማት የነበረውን ተዘገዝግላት ጀመር። ብቸኝነቱን፣ ማን ነኝ፣ ከየት መጣው ብላ ትጠይቅ የነበረውን፣ ማን ለምን እዚያ ወስዶ ከተተኝ ትል የነበረውን ሁሉ
ከዚህ ሁሉ በኋላ እንዴት እንደተነሳ ሳታውቅ ስለ ማሪዮን ሂላርድ ታጫውታት ጀመር። ፊያሊሰን ይህን ሁሉ የምታዳምጣት በጽሞና ነበር። ነገረን የለ፣ መጨነቅ የለ፣ በጽሞና። እኔ እንጃ ብቻ ስናገረው እንኳን ለራሴም እንግዳ መሆኑ ይታወቀኛል። ግን አለችና ንግግሯን መቀጠል ተሳናት። ለምን ቂል የሆነች ጅል የሆነች መስሎ ተሰማት እና በጽሞና የምታዳምጠውን አዲስ ጓደኛዋን ቀና ብላ አይታ ለመቀጠል ሞከረች። ግን አየሽ፣ እኔ እንዳልኩሽ ያለ አባትና ያለ እናት ስላደግኩ አሁን አፏ ፈታ እያለ ሄደ። ምንም ዘመድ አዝማድ የሚባል ነገር ኖሮኝ አያውቅም ነበር። እናት ወደሚባለው ነገር ቀረብ ልትል የምትችለው ያው የሕፃናት ማሳደጊያ ዋናው ነበረች አበመኔቷ። እሷም ያው እንደ እናት ሳይሆን ምናልባት እንደ ጋለሞት አክስት ብትቆጠር ነው። ስለ ማሪዮን ግን ያው መቼም ማይክልም ቤን የሚባለው የእሱ ጓደኛ ሆነ ብለው ከነገሩ ወይም ድንገት ከምሰማው ብዙ ነገር እየሰማው ይህ ሁሉ እያለ ብንገናኝ ተወደኝ ነበር በተገናኘን ብቻ የሚለው ጅል ሀሳብ ልበልሽ ቅዠት ወይ ስል ሁልጊዜ ይታየኝ ነበር። መቼም ቢሆን ማሪዮንና እኔ ስምም ሆነን እንኖራለን የሚለው ሀሳብ አምንበት ነበር። ድንገት አይኗ ላይ እንባ ግጥም አለ። ላለማልቀስ እየታገለች ፊቷን ወደ ሌላ አዞረች። ምናልባትም እናቴ ትሆናለች ማለት እንደ እናት ትሆነኛለች ብለሽ ታስቢ ነበር? ናንሲ በአዎንታ ራሷን ነቀነቀች። እብደት አይደለም ይሄ ታዲያ? በፍጹም በፍጹም እብደት አይደለም፣ ያለ ነገር ነው። ያለ እናት አደግሽ፣ ማይክልን ወደድሽ። የማይክልን እናት እንደ እናትሽ ለማየት እናትሽ ለማድረግ ተመኘሽ፣ ያለ ነው። ምናልባትም በዚህ ምክንያት ይሆን በመጨረሻ በውል መልክ ስትስማሙ በማሪዮን በጣም የተማረርሽበት፣ አንቺንም በጣም የከፋሽ። አሁን አየሽ፣ እንዲህ ባለ ሁኔታ ቃል ስታስገባኝ ለመጀመሪያ ጊዜ ምን ያህል እንደምትጠላኝ አረጋገጠችልኝ። እኔ ደግሞ እንዲህ አይመስለኝም፣ የሆነ ነገር ያላት ይመስለኛል። ያ ባይሆን ይህን ሁሉ ነገር አታደርግልሽም ነበር። ያን ሁሉ ገንዘብ ከፍላ አካልሽ እንዲመለስ ማድረጓ በጣም ስለምትጠላሽ አይመስለኝም። ይህን ሁሉ ምቾት ትተን አለች በልቧ ፌ አሊሰን። ግን ውሉን አስቢ፣ ይህን ሁሉ ያደረገችልኝ እኮ ማይክልን እንድተውላት ነው። ከማይክል ጋር ግንኙነት ብፈጥር እኔ ፈልጌ ውሉ ሙሉ በሙሉ ይፈርሳል። ይህ እኮ ሂሳብሽን ተቀብለሽ ከእሱም ፊት ከእኔም ፊት ጥፊ እንደማለት ነው። ያኔ ስታነጋግረኝ ገባኝ። ማሪዮን መቼም ቢሆን ልትቀበለኝ አትፈልግም ብዬ አሰብኩ። ይህ ሀሳብ እንደተሰማኝ የሆንኩትን ልነግርሽ አልችልም። በሕይወቴ ውስጥ ካጋጠሙት አስከፊ ነገሮች አንዱ ነበር። ይህን ብላ በረጅሙ ተነፈሰች። እንደገና መናገር ስትጀምር ድምጿ ለስለስ ብሎ ነበር። ግን ችግርም ስቃይም መከፋትም ለእኔ አዲስ አይደሉም። ደጋግመው ደርሰውብኝ ደጋግሜ አሳልፊያቸዋለሁ። ወላጆች ሲሞቱ ነፍስ ታውቂ ነበር? ይህን ያህል የጎላ ትዝታ የለኝም። የምታስታውሰውን ያህል ነገረቻት። ቀጥላም ትዝ የሚለኝ የሚመስለኝ ምናልባት ብቻን መቅረት አለ አይደል፣ እንደዚ አይነት ስሜት ተሰምቶ የነበር መሰለኝ። ልክ አሁን እንደሚሰማሽ አይነት ስሜት ግምት ነበር። ቢሆንም ባዶ ግምትም አልነበረም። ምናልባትም ሳይሆን አይቀርም። የት ገባ ብሎ ማሰብ ልክ ሳይሆን አይቀርም። ከዚያ በኋላ የት ነው የምገባው? ማን ነው አይዞሽ የሚለኝ የሚል ስጋት አሁንም አልፎ አልፎ የዚህ አይነት ስሜት ይሰማኛል። ምናልባት ማይክል ይፈልገኛል አይጥለኝም ብለሽ ትገምቻለሽ?
አዎ አንዳንዴ እንደሱ አስባለሁ። የለም አንዳንዴ ሳይሆን ብዙ ጊዜ። በሌላ ጊዜስ? ማለቴ ሁሌም አላልሽም። አሁን አሁን መጠራጠር ጀምሬያለሁ። በፊት አየሽ ሳይመጣ ሲቀር ጊዜ ፊቴን ማየት ፈርቶ ነው ተሳቆ ነው እል ነበር። አሁን አሁን ግን ስለ ሕክምናው ያውቃል። ስለዚህ ምን ደረሰች እንዴት ነው ብሎ መጠየቅ ነበረበት። ታዲያ እንዴት እንዲህ እልም ሊል በቃላለሁ? ያ ግምት መልሰት ተሽዋል ለጥያቄሽ? አዎ ግን በቂ መልስ የምትይው አይደለም። አንዳንዴ ማሪዮን ያሳመነችው ይመስለኛል። የእሱ አይነቱ መልካም ስም ከሌለው ቤተሰብ የወጣ ሴት ጋር ማጋባት ለሙያ ደግ አይደለም ብላ አሳምና ይሆን እላለሁ። ማሪዋን ቀላል ሰው እንዳትመስልሽ። እሱ እንዲህ አይነት ሀሳብ ይቀበላል ትያለሽ? በፊት እንኳን እርግጠኛ ነኝ አይቀበልም፣ አያምንበትም ነበር። አሁን ግን እንጃ ምን ይታወቃል። ሌላ ቢያገባ ቢታውሽ ምን ያህል የምትጎጂ ይመስልሻል? ናንሲ ኩምትር ስትል ታየች። መልስ አልሰጠችም፣ ግን መላ አካሏ መልሱን ሰጥቷል። የሆንሽውን ሲሰማ ደንግጦ ወይም እንዲያ ሆና ላያት አልፈልግም ብሎስ እንደሆነ ያልመጣው? አየሽ ናንሲ፣ አንዳንድ ወንዶች እኛ የምንፈልገውን ያክል ጠንካሮች አይደሉም። ይሆን ይሆናል። ታዲያ በኋላ ከዳንሽ ከተስተካከልሽ በኋላ ቢመጣ ቅር አትሰኝበትም? ምናልባት ቅር ይለኝ ይሆናል። ምንም ግልጽ ሆኖ አይታወቀኝም። አስባለሁ ግን መልስ የለም። መልሱን መፈለግም አያሻል። መቆየት ይመልሰዋል፣ ጊዜ ይመልሰዋል። ዋና ነገር ግን ስሜትሽን መሸሽ የለብሽም። ስሜትሽን በትክክል ለመረዳት መሞከር አለብሽ። ያ በቂ ነው። ለመሆኑ ስለ አንቺ የሚሰማሽ ምንድን ነው? ማለት ፊትሽ እንግዳ ነው፣ እንግዳ ነሽ ለራስሽም። ይህንን ስታስቢ ትቅበጠበጫለሽ፣ ትፈሪያለሽ፣ ትደሰቻለሽ፣ ትናደጃለሽ፣ ከላይ የተጠቀሱትን በሙሉ አለች። ሁለቱም ሳቁ። ግን አብዛኛውን ጊዜ በጣም እፈራለሁ፣ እጨነቃለሁ። አብሮ የኖረ ነገር ቀላል አይደለም። 22 ዓመት ሙሉ እኔ ያልኩት ሌላ ሲሆን አስቢው። አያበሳጭም ብለሽ ነው? እንዲህ አይነት ስሜት ተሰምቶሽ ያውቃል? አንዳንዴ ግን አብዛኛውን ጊዜ ደፍሬ አላስብም ስለዚህ ጉዳይ። ብዙው ጊዜ የምታስብ ስለምንድን ነው? እውነት ንገሪ ነው የምትይ? አሁና ማይክልን አንዳንድ ጊዜ ፒተር በሀሳብ ይገባል። አብዛኛውን ጊዜ ግን ስለ ማይክል ነው የማስበው። ፒተርን ማፍቀር የጀመርሽ ይመስልሻል? አይ አይመስለኝም። ፒተርን እንደ አባቴ ነው የማየው። አየሽ እንደማላውቀው አባቴ ስጦታ ሲሰጠኝ ሲያሞላቅቀኝ አባቴን ነው የሚመስለኝ። ፍቅር ከማይክል ጋር ነው። እሱንም ስንቆይ እናያለን አለችና ፌ አሊስን ሰዓቷን አየች። ያምላክ ያለ ስንት ሰዓት እንደሆነ ታውቂያለሽ? አለች ናንሲ ሰዓቷን አየች። በጊዜው ያን ያህል መክነፍ በጣም ተደነቀች። ፒተር እንዳለው እውነትም የምትገርሚ ልዩ አይነት ሰው ነሽ። ምን አድርገሽ ነው እንዲህ ጊዜውን ያስረሳሽኝ ፌ? እውነትም ልዩ ሰው ነሽ። በመስማማታችን ደስ ይለኛል። እንዲያውም ፒተር በተወሰነ ጊዜ ዘውትር መገናኘት እንዳለብን ነው የሚያስበው። ምን ይመስልሻል ናንሲ? በጣም ደስ ይለኛል። ግን በየጊዜው ይህን ያህል አብረን ልንቆይ እንችላለን ማለት አይቻልም። ጊዜ ላይኖረን ይችላል። ስለዚህ በሳምንት 3 ቀን ብንገናኝ ምን ይመስልሻል? በተረፈ ግን እንደ ጓደኛ በትርፍ ጊዜ መገናኘት ይቻላል። ይስማማሻል? በጣም ይስማማኛል። ተጨባብጠው እንደተለያዩ ናንሲ ከሁለት ቀን በኋላ ሊገናኙ የወሰዱት ቀጠሮ ሩቅ መስሎ ታያት። የራሷ ስሜት ራሷን አስገረማት።
የአኔ ረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።